ስላልቻለች ምንድን ያረጋችሁ ዳብዳቢ ጽፋ ባለውበት ቦታ አዲኝ ለሚያምን ሰው ላይ ቻለው ምን ይቻላል እምነታችን እየጎደለ እምነታችን እየለጠፈ እንጂ እግዚአብሔር ባለንበት ቦታ ከዚህም የበለጠ ያደርግልናል ወለት መታደል ነው እዛው ባለችበት ቦታ ለቤታችን ዳብዳቢ ጽፋ ወስዳችሁ ስለ ሰባ ስራ አስቀምጡልኝ ብላ ወለትም ያ ዳብዳቢ ተጽፎ እዛ ከተቀመጠ በኋላ ያ ማህሰባን ሲያሸት ቀረን ሲቀይር የነበረው ክፉ መንፈስ ተነቅሎላት ደና ይኸው ዛሬ በነጻነት ያለችው እዛ መጽሐፉም ላይ ዩቲዩብ ላይም ኢንተርኔቱም በፌስቡክም ላይ በደንብ ተጽፏል። ብዙዎቻችን ከማህፀናችን ከሰውነታችን በተለይ ከብብት ከተለያየ ቦታ ቀረን ይሸተናል እና ያ የተፈጥሮ ይመስለናል። በራሳችን ያመጣነውም የሚመስለን ሰዎች አለን። በነገራችን ላይ አጋንንት እንግዲህ አንድ የሚታወቅበት ጠባይ ምንድን ነው? ይከፋል፣ ይከረፋል፣ ይሸታል። ያ ክፉ መንፈስ እኛ ላይ ሲያድር
ከኛ ጠባይ ጋር ስለማይመሳሰል ስለማይግባባ የሱ ባህሪ አይደለና የራሱን ባህሪ ሲገልጥ ነው ከሰውነታችን የተለያየ ጠረን እየወጣውና እንኳን መቤታችን ፈወሰችሽ። እንግዲህ ሰምታችኋል፣ ለሁለት ዓመት ደም እየፈሰሳት ደም አልቆ ፒክ ከለር ወይም ሮዝ ከለር እስኪፈሳት ለታ ገርጥታ ነበር። መቤታችን ይህንን ማድርጋታለች። በእውነት እጅግ በጣም የታደልሽ ልጅ ነሽ። መቤታችን አሁንም የበለጠ ከዚህ የበለጠ ታድርግልሽ። መቤታችን እልል ብላችሁ አመስግኑላ። ቤታችን ገና ከዚህ የበለጠ ታደርጋለች፣ እንሰማለን። አይደለም እዚህ ሆነው ውጭ ሆነው ቤታችንን ሲማጸኑ በያሉበት እየሰማች ስለት እየላኩ ነው። እና ሁላችንንም መብርሃን በእውነት ተዳርሰን